በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመረጣቸው 12 ሐዋርያት መካከል ዮሐንስ ወንጌላዊን አብዝቶ እንደሚወደው በተለያዩ ቅዱሳት መጻሕፍት ላይ ተጽፏል። ወንጌላዊው ቅዱስ ዮሐንስ እስከ መስቀል ድረስ የታመነና በምንም አጋጣሚ አምላኩን ሳይተው በመጨረሻው የስቅለት ቀን በዕለት አርብ ከጌታችን መስቀል ስር የተገኘ ድንቅ ሐዋርያ ነው። በዚህም የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱን ቅድስት ድንግል ማርያምን እናት ተሆነው ዘንድ ሰጠው። ለእሷም ዮሐንስን ልጅ አድርጎ ሰጣት። ዮሐንስ ወንጌላዊ ታዲያ እጅግ የታደለና የተመረጠ ሰው ነው። ምክንያቱም ከጌታችን ሞት ትንሣኤና እርገት በኋላ ከእናቱ ከቅድስት ድንግል ማርያም ጋር አብሮ ለመኖርና ጊዜውን ከእሷ ጋር ለማሳለፍ ታድሏልና። እናታችን ቅድስት ድንግል ማርያም ልጇ ወዳጇ አምላኳ የገለጠላትን ምስጢራት ያሳያትን ዓለማትና ሌሎችንም ድንቅ ክስተቶች ተጽፈው ለሰው ልጅ እንዲደርሱና የሰው ልጆችም እንድንማርበት እንድናውቀውና ከክፋታችን ከኃጢአታችን እንድንጠበቅበት ስለምትሻ እሷ ያየችውን ዮሐንስ እንዲጽፈው ትነግረው ነበረም። ወንጌላዊው ቅዱስ ዮሐንስም ከእግሯ ስር ተቀምጦ መብርሃን የምትነግረውን ሁሉ ይጽፍ ነበረም። በዚህ መልክ እሱ ከመቤታችን እየሰማ የጻፋቸው መጻሕፍት ቤተ ክርስቲያን በጸሎት መጻሕፍትና በአዋልድ መጻሕፍትነት ትጠቀምባቸዋለች። በዛሬው መርሃ ግብራችንም መቤታችን ቅድስት ድንግል ማርያም ከልጇ ጋር ከዮሴፍና ከሰሎሜ ጋር ወደ ሀገራችን ኢትዮጵያ በመጣች ጊዜ በኢትዮጵያ ያሳለፈችውን የተመለከተችውን ቃል የተገባላትንና ሀገራችን ኢትዮጵያ እንዴት የተመረጠችና የተቀደሰች ድንቅ ሀገር መሆኗን የምንረዳበትን ጽሑፍ የምናቀርብላችሁ እናታችን ቅድስት ድንግል ማርያም በኢትዮጵያ ስላሳለፈችው ለቅዱስ ዮሐንስ እየነገረችውና እርሱ የጻፈውንና በድርሳነ ዑራኤል ተካቶ የሚገኘውን ነው። አሁን የምንገኘው በወርሃ ጽጌ ጾም የእመቤታችን ስደቷን በምናስብበት ጊዜ ላይ ማይደል? ይህም ታሪክ እናታችን በስደት ወደ ኢትዮጵያ የመጣችበት ታሪክ ክፍል ነውና ልቦናችንን አቅንተን እንድናደምጠውና ለበረከት እንዲያደርግልን የአምላካችን ቅዱስ ፍቃድ ይሆንልን። እኔ ዮሐንስ ከሮሙ ንጉሥ ከአርቃዲዮስ ዘንድ ሆኜ የአምላክን ወንጌል እያስተማርኩ ሳለሁ መላእክት መጥተው ከሮሙ ንጉሥ ከአርቃዲዮስ ፊት በደመና ነጥቀው ወደ ኢየሩሳሌም ወሰዱኝና በዚያው ትተውኝ ሄዱም። ከዚህ በኋላ ወደ እናቴ ሀገር ወደ ናዝሬት ደረስኩና የጌታዬ የኢየሱስ ክርስቶስን እናት እመቤታችን ቅድስት ድንግል ማርያምን እዚያው ትቻት ነበርና ወደ ገሊላ ወረድኩኝ። እመቤታችን ከእናቴ ቤት አገኘኋትና ገብቼ ሰላምታ እየሰጠው ሰገድኩላት። ከእናቴ የመኝታ ቤት ክፍል ተቀምጣ ሳለች አንዲት ነገር ወይም አንዲት ቃል እንኳን አልመለሰችልኝም። እኔም ዝም ስላለችኝ መሬቷ ጠበበችኝና ተጨንቄ ስለ ዝምታዋ ነገር 40 ቀን እየተደነኩ ቆይቼ አምላኬና ጌታዬ የሆነ ወደ ልጇ የዚህን ነገር ይገልጽልኝ ዘንድ ጸለይኩኝ። ያን ጊዜ በ40ኛው ቀን 4ቱን የመላእክት አለቆች ማለትም ቅዱስ ሚካኤልንና ቅዱስ ገብርኤልን፣ ቅዱስ ሩፋኤልንና ሱራያል የሚባል ቅዱስ ዑራኤልን ላካቸው። ወደ እሷም ቀርበው ሰገዱላትና እመቤታችን ሆይ የልጅሽን ወዳጅ ወንጌላዊ ዮሐንስን ስለምን ዝም አልሽው? አታነጋግሪውም? መልስ ስለምን አትመልሽለትም? አሏት። እመቤታችንም ወንጌላዊው ዮሐንስ ወዴት አለ ብትላቸው፣ እመቤታችን ሆይ እነሆ ከፊትሽ ቆሞ ይገኝ የለምን አሏት። እሷም ግሩም የሆነ የሲኦልን ጨለማ አይቼ ከመፍራትና ከመደነቅ የተነሳ ልቦናዬ ሌላውን ስለማያስታውስ ያለ ዛሬ አላየሁትም አለች። ከዚህ በኋላ ዮሐንስን እንዲህ አለችው፣ የሰማይና የምድር ምስጢራት ሁሉ ለእኔ እንደገለጸልኝ ለሰው ልጅም ሲል ልጄ የሰጠኝን የምሕረት ቃል ኪዳን እነግርህ ዘንድ የምትጽፍበትን ብዙ ቀለምና ብራና ይዘህ ወደ እኔ ቅረብ አለችው። እነዚህም መላእክት ልጄ አስራት አድርጎ በሰጠኝ ሀገር በእነሱ ላይ በስሜ አብያተ ክርስቲያናት እንዲታነጹ ያሳዩህና ይነግሩህ ዘንድ ነው የተላኩት አለችው።
ያን ጊዜም የሰማያትን ምስጢር ሁሉ ነገረችውና በፊቷ ሆኖ ጻፈ። ዮሐንስ ሆይ እንግዲህ ይህን የምነግርህን የቃል ኪዳን ነገር ለኢትዮጵያ ሰዎች ተጽፈላቸው ዘንድ ልብ ብለህ ስማ አለችው። ከሄሮድስ ፊት ሸሽቼ ወደ ግብጽ በሄድኩ ጊዜ በዮሴፍ ላይ አንበሶች ተነስተውበት ከግርማቸው የተነሳ ደነገጠና ፈርቶ ትቶኝ ስለሸሸ እኔም ደንግጬ በብዙ አለቀስኩኝ። ልጄንም ከሰሎሜ ጀርባ ወስጄ አዘልኩትና ወደ ዮሳፍጥ በረሃ ሸሸው። ያን ጊዜ ልጄ አንበሶቹ ወደ አንቺ አይደርሱምና በሩጫ አትድከሚ፣ እኔንም በፍጥነትሽ ሩጫ አታብዥብኝ፣ አይዞሽ አትፍሪ ቁሚ አለኝ። ይህንንም ተናግሮ በጀርባዬ ላይ እንደሆነ ፊቱን ወደ አንበሶቹ መለስ አድርጎ ገሰጻቸው። አንደኛውም አንበሳ ጠርቶ ዮሴፍ ከሸሸበት ቦታ ባንተ ላይ ተቀምጦ ተመልሶ ወደ እኔ መጣ ዘንድ ወደ ዮሴፍ ሂድ ብሎ አዘዘው። አምስቱን አንበሶች ግን ወደ እናቴ ቀርባችሁ ስገዱላት ብሎ አዘዛቸውና ወደ እኔ ቀርበው ሰገዱልኝ። በጀርባዬ አዝዬው ሳለ ፊቱን ወደ ምዕራብ አዞረና እጁን አንስቶ ሶስት ጊዜ በመስቀል አምሳል ባረከም። አንበሳውም እንዳዘዘው ወደ ዮሴፍ ሄዶ ሰገደለትና ፈጣሪያችን ወደ እርሱ ተሸክሜ ያደርስ ዘንድ ስላዘዘኝ ና በጀርባዬ ላይ ወጥተህ ተቀመጥ አለው። አንበሳውም በሰው ቋንቋ በመናገሩ ዮሴፍ ድንጋጤው በቅጽበት ተወገደለትና በአንበሳው ላይ ተቀምጦ ወደ እኔ መጣ። ከዚህ በኋላ ልጄ መንገዳችንን እንሄድ ዘንድ አንበሶቹ ይቅደሙ ቢለኝ፣ ልጄ ሆይ አሁንስ እኔም በሩጫ ደክም ያለውና ትንሽ አሳርፈኝ ወይም ያንተን ሞት ከማየቴ በፊት በሞት አሰናብተኝ ብዬ ጠየቅኩት። የእኔ ሞት ለዓለም ሁሉ ደስታ ስለሆነ አንቺም በእኔ ሞት ብታዝኝም በመነሳቴ ደስ ይልሻል። የእስራኤል ወገኖች ዘመዶችሽን በዚህ ይደሰታሉ። ከሞቴ በኋላም አባትሽ ዳዊት እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ እስራኤል ያዕቆብ ፍጹም ደስታን ያደርጋል ብሎ እንደተናገረ ከመለኮቴ ጋር አዋህጄ ንጹሕ የሆነ ስጋሽን በመልበስ የሲኦልን ምርኮ እመልስ ዘንድ መጥቻለሁ አለኝ። እኔም ልጅ ሆይ እንዳልከው ይደረግልኝና ደግሞ ፍቃድ ሆኖ ታስረዳኝ ዘንድ አንዲት ቃል እጠይቃለሁ ብዬ ለመንኩት። አዎን ሁሉንም እንደወደድሽ ይደረግልሽ አለኝ። ከዚህም በኋላ ሁልጊዜ በጀርባዬ ላይ ሆነ ወደ ምዕራብ የምትባርከው ስለምንድን ነው ብዬ እንደገና ጠየቅኩት። እሱም እናቴ ሆይ ስሚ ልንገርሽ፣ በኋላ ዘመን በዚያች ሀገር ውስጥ ከአንቺ መወለዴን ሳያዩ በመስማት ብቻ በእውነት የሚያምኑ ብዙ ቅዱሳኖች ወይም ደጋግ ሰዎች ይወለዱባታል ብሎ ነገረኝ። አይሁድ ግን ኢሳያስ በትንቢቱ እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ከእኛ ጋር ነው ማለት ሲሆን በዓይናቸው እያዩና በጆሯቸው እየሰሙ በምቀኝነታቸው እኔን ይገድሉኛል። ከዘመዶቼ ጋር ሳለው በእኔ ላይ ክፉውን ነገር ሁሉ እንዲሁ ይሰሩብኛል። አንቺም በዘመዶችሽ በአይሁድ ምቀኝነት የተነሳ በምድረ ግብፅ ስደትና መከራ የደረሰብሽ ስለዚህ ነው። እናቴ ሆይ በዚች በምባርካት ሀገር በኢትዮጵያ የሚኖሩ ሰዎችን እስከ ዓለም መጨረሻ ድረስ አስራት የሆኑልሽ ዘንድ ሰጥቼሻለሁ። እናቴ ሆይ አሁንም ወደዚያች ሀገር እንሄድ ዘንድ ተነሺ። ደሴቶቿ የተቀደሱ፣ ወንዞቿ ያማሩ፣ ውሃዎቿ የጠሩ፣ ዛፎቿና ተራራዎቿ የተዋቡ ናቸው፣ እናሳይሻለሁ አለኝ። ከዚህ በኋላ ልጄ በእጁ ደመና ጠቀሰና እኔም እሱን በክንዴ እንደታቀፍኩት ከዮሴፍና ከሰሎሜ ጋራ እነዚያም አንበሶች ከእኛ ጋር ሆነው በምታበራ ደመና ተጭነን ተነሳንና መጀመሪያ ናግራን ከሚባል ሀገር ደረስን። ከቀኝ ጎኔ የሚፈሰው ደሜ በብርሃናት አለቃ በኡራኤል እጅ ተቀድቶ በመጀመሪያ በዚች ሀገር ውስጥ ይፈሳል ወይም ይረጫል ብሎ ባረካት። በዚችው ሀገር ውስጥ አንቺ በድንግልና እንደወለድሽ እኛም ነው የሚያከብሩሽ፣ በእኔም የሚያምኑብኝ ብዙዎች የተቀደሱ ካህናት ይወለዳሉ። ከቀኝ ጎኔ ስለፈሰሰው ደሜ ፋንታ አንገታቸውን ለስለት ይሰጣሉ፣ ደማቸውን ያፈሳሉ። እኔም በሰማያት ዘላለማዊ ሕይወትን እሰጣቸዋለሁ፣ ብሩህ የሆነች ገነትንም አወርሳቸዋለሁ አለኝ። ከዚህም በኋላ ተነስተን ሲሃት ከምትባል በረሃ ወይም
ገዳም ደረስንና በዚች ገዳም ውስጥ ኃጢአት የሌለበት እንደ መላእክት ንጹህ የሆነ አንድ መነኩሴ ይኖራል አለ። በስምሽ ታላቅ ቤተ ክርስቲያን ይሰራል፣ ቅዱስ መንፈሴም በእርሱ ያድርና ስሜ በእርሱ ላይ ሲመሰገን ይኖራል። እኔና አንቺን የሚያከብሩ እንደ መላእክት የተመረጡ መነኮሳት መኖሪያም ይሆናል አለኝ። በዚያም ጊዜ ሶስቱን አንበሶች በዚህ ገዳም ውስጥ እየተዋለዱና እየተባዙ መነኮሳቱን በመጠበቅ ይኖሩ ዘንድ አዘዛቸው፣ ባረካቸው። ከዚች ቦታ ተነስተን ለትግራይ ትይዩ ከሆነ ሐማሴን ከሚባለው ሀገር ደረስንና በምስራቋ በኩል ከፍተኛ ተራራ ተመለከትን። ያን ጊዜ በተራራዋ ላይ መላእክት ተገልጸው በድንጋሌ ሥጋ በድንጋሌ ነፍስ የጸናሽ አምላክን የወለድሽ ቅድስት ድንግል ማርያም ሆይ ዓለምን ለማዳን ሲል ከአንቺ ሥጋ አነስቶ ሰው መሆንን ስለወደደ በምድር ሰላም በሰማይም ለእግዚአብሔር ክብር ምስጋና ይሁን እያሉ እየዘመሩና እያመሰገኑ ወደ እኛ መጡ። ቅድመ ዓለም የነበረ ዓለሙን አሳልፎ የሚኖር ለፈጣሪያችን ምስጋና ይሁን፣ ለአብርሃምና ለዘሩ ዘላለም የሰጠው ቃል ኪዳን አስቧልና። ልጄም እንደ ቀድሞ ሁሉ ይህች ተራራ ምስጋናሽ የሚነገርባት ቦታ ትሆናለች አለ። በኋላ ዘመን የቁስጥንጥንያው ንጉሥ ልጅ ስለ እኔ ኃላፊ ጠፊ የሆነ የዚችን ዓለም መንግሥትና የአባቱን ክብር ንቆ ወደዚች ቦታ ይመጣል። ወደ ተራራዋም ወጥቶ መኖሪያውን በዚያ ያደርጋል። ይህችውም በኢትዮጵያ ላሉ ቅዱሳን መነኮሳት ሁሉ ቦታ ትሆናለች። እሱም እስከ ዓለም ፍጻሜ ድረስ ሲመሰገንባት ይኖራል። ስሟም ደብረ ሃሌሉያ ወይም ደብረ ዳሞ ይባላል። ትርጓሜውም የአምላክ ልጅ የመስቀሉ ቦታና የስሙ መገኛ ወይም አደባባይ ማለት ነው። ከዚህ በኋላ ተነስተን የእስራኤል አምላክ የሕጉ ታቦት ወይም የኪዳኑ ጽላት ማደሪያ የሆነች ወደ አክሱም ደረስን። ከዚያም በንጉሱ በሰለሞን ትእዛዝ አስቀድሞ ከልጁ ጋር ከኢየሩሳሌም የመጡ የካህናት ልጆች የሆኑ በሀገሪቱ ሕግ የሚያገለግሉ ካህናት ሳያዩን ገባን። በውስጧም ገብተን እንደተቀመጥን የኢትዮጵያዊው ንጉስ ባዚን ከካህናቱና ከሰራዊቱ ጋር ታቦተ ጽዮንን ለመሳለም መጣ። አጠገባችን መጥቶ በተቀመጠ ጊዜም አልተመለከተንም ነበረ። ለሰው መድኃኒት ሲል የእስራኤል አምላክ በአባቴ እጅ በእኔ ምሳሌ ከሰራት ከታቦተ ጽዮን ጋር በኪሩቤል አክናፍ የልጄ የመለኮቱ ጥበብ ሰውሮናልና። ከዚህ በኋላ ካህናቱ ተነስተው ለኢትዮጵያው ንጉሥ ለባዚን ያነቡለት ዘንድ የኢሳያስን መጽሐፍ አመጡና ለካህናቱ አለቃ ለአኪን ሰጡት። እሱም ተቀብሎ እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ሲል ኢሳያስ በትንቢቱ ከተናገረው ቃል ለንጉሱ ለባዚን አነበቡለት። ንጉሱ ባዚንም ወዴት ሀገር ትወልዳለች ይላል አለው። የካህናቱ አለቃ አኪንም በይሁዳ ሀገር በቤተልሔም ነው አለው። በእውነት ቅድስት ሥላሴ ሃይማኖት ለሚያስተምሩ ወገኖች ሁሉ መኖሪያ ትሆን ዘንድ እስከ ዓለም መጨረሻ ድረስ የጌትነቱ ማደሪያ ሊያደርጋት ገዳሞቿንና ተራሮቿን አድባሮቿን ሁሉ ይባርክ ዘንድ እንሆ አሁን መጥቷል። በመለኮታዊ ጥበቡ ማህተመ ድንግልናዋን ሳይለውጥ ከድንግል ማርያም በኅቱም ድንግልና እንደተወለደ ነቢዩ ሕዝቅኤል በምስራቅ በኩል የተቆለፈች ደጃፍ አየው። በዚያችም አዳራሽ ውስጥ የብርሃናት ጌታ እንደተቆለፈች ገብቶ እንደተቆለፈች ሲወጣ አየው ብሎ በትንቢቱ እንደተናገረ እሷም አምላክን በመውለዷ ማህተመ ድንግልናዋ አልተለወጠም። በጥበቡ ብዛት ከኃጢአት ንጹሕ በሆነ ሥጋ እንድትወልደው አደረጋት እንጂ። ሁለተኛም የሰማይና የምድር ኃይላት ሊሸከሙትና ሊወስኑት የማይቻላቸውን በማህፀኗ ትወስነው ዘንድ አጸናት እንጂ። ንጉሱ ባዚን ከሊቀ ካህናት ከአኪን ጋር ይህን ነገር በሚነጋገሩበት ጊዜ ልጄ እናቴ፣ በዚች ሀገር አምሳያ ለአንቺ አስራት አድርጌ የምሰጥሽን ሀገሮች አሳይሽ ዘንድ ከዚህ ሀገር ተነሽ አለኝ። ያን ጊዜ የሙሴ ጽላት ካለችበት ቤተ መቅደስ ውስጥ ደመና መጣና ከልጄና ከዮሴፍ ከሰሎሜም ጋር በደመና ተጭነን ለመሄድ ተነሳን። እነዚያ ከግብፅ ተከትለውን የመጡ ሶስቱ አንበሶች ግን ከኛ በታች በምድር ላይ ይሄዱ ነበረ። ንጉሱ ባዚንና ሊቀ ካህናቱ አኪን የንጉሱ የባዚን ሰራዊት እና የታቦተ ጽዮን ካህናት ሶስቱን አንበሶች ባዩ ጊዜ ሸሹ።
ያን ጊዜ መልአኩ ቅዱስ ራኤል ከሰማይ ሆኖ እናንት የዚች ሀገር ሰዎች አይዟችሁ አትደንግጡ እስራኤል ነቢያት የተናገሩት ትንቢት እስቄልም የእግዚአብሔር ቃል አማኑኤልን ስለወለደች ስለመቤታችን ድንግል ማርያም የተናገረውን የኢሳያስንም ትንቢት እንዳነበባችሁት ሁሉ በእውነት እንሆ ዛሬ ተፈጽሟልና ቁሙ አትፍሩ ብሎ በታላቅ ድምጽ አሰምቶ ተናገረ። እነዚያንም አንበሶች እንያወጣችኋለውና ከደመናው ላይ ኑ ተጫኑ አላቸው። በዚህ ጊዜ በክንፉ ተሸክመው አውጥቶ በደመናው ላይ ከእኛ ጋር ጫናቸው። ከዚህ በኋላ ከመልአኩ ጋር ከዚህ ተነስተን በቅጽፈት ደብር አባይ ደረስን። ያን ጊዜ ልጄ ይህች ለዘላለም እንደ አክሱም ለስምሽ መጠሪያ ርስት ትሆንሽ አለኝ። በኋላ ዘመን አንቺን የሚወዱ ብዙዎች ንጹሐን መነኮሳት ይኖሩባታል። ለዘላለሙ አሸናፊ የሆነ በአባቴ ምስጋና ዳግመኛ እስክመጣ ድረስ በቀናች ሃይማኖት ሕጌን የሚያስተምሩ ይኖሩባታል አለኝ። ዳግመኛም ከዚችው ቦታ ተነስተን በደመናው ላይ እንደሆንን የተከዜን ወንዝ ተሻግረን ዋሊ ከሚባል ገዳም ወይም በረሃ ደረስንና ከደመናው ላይ ወርደን ከዚያ በሚገኘው በረሃ ዋሻ ውስጥ ገባን። በዚያችን በረሃ ታላቅ ዋሻ በማግኘታችን እህል እንበላና ውሃም እንጠጣ ዘንድ በውስጡ አረፍን። ነገር ግን ምንም የሚበላ እህል አላገኘንም፣ ዋሻው ያለው በበረሃ ውስጥ ነበርና። ያን ጊዜ ልጄ የብረት አንካሴ ያላት የዮሴፍን በትር ወስዶ የአንዱን እንጨት ስር ቆፈረ። ከእንጨቱም ውስጥ ያወጣቸው ስሮች 318 ስሮች ነበሩ። አንዱን ስር አንስቶ እናቴ ይህንን የእንጨት ስር አንቺ ብዩ አለኝ። ያን ጊዜም ልጄ ሆይ ከስንዴ በቀር ሌላ እንጨት መብላትን አልለመድኩምና ይመረኛል ብዬ መለስኩለት። ይህ ይመረኛል የምትዩ የእንጨት ስር ከማር ከስኳር ይበልጥ እየጣፈጣቸው የሚመገቡት ቅዱሳን መነኮሳት አሉ አለኝ። የምነግርሽን ታስተዊ ዘንድ ጆሮሽን አንቅተሽ ስሚኝ። በኋላ ዘመን ስምሽን የሚጠሩ በፍጹም ምስጋና አንቺን የሚያከብሩ ብዙ መነኮሳት ከየሀገራቸው መጥተው በዚች ገዳም ውስጥ ይኖራሉ። እኔን የመውለድሽ ዜና በተሰማ ጊዜ በኢትዮጵያ ከሚኖሩ ማለትም ከትግራይና ከጎጃም ሰዎች አስቀድመው ያምናሉ። በኋላ ዘመን ኃላፊ የሆነውን ዓለም እየናቁ ከኢትዮጵያ አውራጃዎች መጥተው በዚች ገዳም ውስጥ ይኖራሉ። ዳግመኛ ስለ እኔና ስለ አንቺ ፍቅር የኢትዮጵያ ሰዎች እየመጡ ለዚቹ ገዳም ከገንዘባቸው አስራትን እያወጡ ይሸጣሉ። እኔም ስለ ስምሽ ከዚህ ካላፊው ዓለም ክፉ ነገር ሁሉ ከሲኦልም መከራ አድናቸዋለሁ። እንዲህም እያለ በሚነግረኝ ጊዜ ግሩማን አናብስት ወደኛ መጡብን። ልጄ ግን እጁን ዘርግቶ እናንተ አንበሶች ኑ ከእናቴ ዘንድ ቀርባችሁ ከፊቷ ስገዱ አላቸውና እነሱም ወደ እኔ ቀርበው ሰገዱልኝ። እንደዚሁም ፀሐይ ጽድቅ የሚባል የፈጣሪያችንና የአምላካችን እናት ሆይ ሰላም ላንቺ ይገባል እያሉ በሰው ቋንቋ ተናገሩ። እንቦሳ ጥጃ በእናቱ ፊት በደስታ እንደሚፈነጭ በፊቴ ሆነው ወደ ላይና ወደ ታች እየዘለሉና ወደ ምድርም እየጮሁ ይቦርቁ ጀምረም። ዳግመኛም ልጄ ከእኛ ጋር ከግብፅ አገር የመጡትን እነዚህን ሶስቱን አንበሶች በዚህ ገዳም ካሉት አንበሶች ጋር ተደባለቁ አላቸው። ምድርን በላይዋ ላይ ሳር በቅሎ እንዳለበሳት እናንተን ብዙ ተባዙና ምድርን ምሏት አላቸው። ልጆቻችሁም እናቴን ለሚወዱ ለቅዱሳን ሁሉ ለስጋቸው ድካም ማረፊያ እስከ ዓለም መጨረሻ እንደ ፈረስና በቅሎ ለመጓጓዣ ያገልግሏቸው። በዚች ገዳም ውስጥ ያለ ጥፋት የተባረኩ ሆነው ይኖሩ ብሎ ባረካቸው። የቅዱስ ራኤል ጸሎትና በረከቱ አይለየን። አበቃን።